ዛሬ ይዤላችሁ የመጣሁት የብጉር መድሀኒት ነው። ቤት ውስጥ ባለን ነገር የሚዘጋጅ በ15 ቀን ውስጥ ብጉራችንን ንጽህት አድርጎ የሚያጠፋልና በመጀመሪያ የሚያስፈልገን አንድ ሾርባ ማንኪያ የቀረፋ ዱቄት ነው። ንጹህ የቀረፋ ዱቄት ቤት ውስጥ ቢዘጋጅ በጣም ጥሩ ነው፣ ንጹህ መሆኑን ለማረጋገጥ ማለት ነው። በሁለተኛነት የሚያስፈልገን ንጹህ የተፈጥሮ ማር ነው። አንድ የሾርባ ማንኪያ ማር ማለት ነው። ከዛ ይሄንን ሁለቱን በደንብ አድርገን እንደባልቀዋለን፣ እናሸዋለን ማለት ነው በደንብ። ቀረፋና ማሩን በደንብ በማዋሃድ ቅባት የመሰለ ድብልቅ እናዘጋጃለን ማለት ነው። ክዳን ባለው ዕቃ እንደዚህ አድርገን በቆንጆ ሁኔታ እናስቀምጠዋለን። ይሄ ያዘጋጀነውን ድብልቅ የምንቀባው በቀን በቀን ነው፣ ለ15 ቀን ማለት ነው። በ15 ቀን ውስጥ ብጉራችን ሙሉ ለሙሉ ይጠፋልናል። ይህንን ያዘጋጀነውን ውህድ ብጉር ያለበት የፊት ቆዳ ላይ በደንብ መቀባት ነው። ከዛ በኋላ ለ20 ደቂቃ ያህል አቆይተን ሞቅ ባለ ወይም ለብ ባለ ውሃ በደንብ ፊታችን እንታጠባለን፣ ያለምንም ሳሙና። ይህንን የምናደርገው በቀን በቀን አንድ ጊዜ ለ15 ቀን ነው። ከዛ በኋላ በጣም የሚገርም ለውጥ ታያላችሁ ማለት ነው። ከዛ በ3 ቀን አንዴ፣ በ15 ቀን ወይ በሳምንት አንዴ እያላችሁ በደንብ ጽድት ያለ ፊት ቆዳ እንዲኖራችሁ ያደርግላችኋል ማለት ነው። ይሄ ውህድ በ15 ቀን ውስጥ ሙሉ ለሙሉ ያላችሁን ብጉር ያጠፋላችኋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ሌላ ቪዲዮ እስክንገናኝ ድረስ በሰላም ቆዩልኝ።